የብልጽግና ፓርቲ በአዲስ አበባ ከተማ ደረጃ በተለያዩ ሀገራዊ ና ወቅታዊ ጉዳዮች ዙሪያ ህዝባዊ ውይይት እያካሄደ ይገኛል የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የአዲስ አበባ ከተማ ከንቲባ አዳናቻ አበቤ የተገኙበት የተጀመረው ህዝባዊ ውይይቱ የተለያዩ ህብረተሰብ ክፍሎች እየተሳተፉበት ይገኛል የአዲስ አበባ ህዝብ በኢትዮጵያ ዴሞክራሲ ስርዓት እንዲጠናከር መስዋዕትነት ጭምር የከፈለ ህዝብ መሆኑን የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደንፋራ ተናግረዋል ለአዲስ አበባ ብቻ ሳይሆን ለኢትዮጵያ ሰላም ማህበራዊ ና ኢኮኖሚያዊ ልማት እና ዴሞክራሲ ሁሌም የሚተጋ ህዝብ ነው የአዲስ አበባ ህዝብ በሀገራችን የዴሞክራሲ ስርዓት እንዲዳብር ብዙ ዋጋ ከፍሏል ለምሳሌም በ1997 ምርጫ ከከፈለው ዋጋ በተጨማሪ በስድስተኛው ሀገራዊ ምርጫ ህገ መንግስታዊ የሆነውን የመምረጥ መብት በአግባቡን ለመጠቀም ሲል እስከ ሌሊት ድረስ ተሰልፎ ለዲሞክራሲ ስርዓት ያለውን ቁርጠኝነት አሳይቷል ብልጽግና ፓርቲ በቅርቡ ያካሄደው ጉባኤ ተከትሎ ኢትዮጵያን ወደ ብልጽግና የሚያሻግር ውሳኔዎችን አሳልፏል ያሉት አቶ አደም ፋራህ አሁን ላይ ከህዝብ ጋር የተጀመሩ ውይይቶች ብልጽግና ፓርቲ ህዝቡን አድምጬ በሚገባ አገለግላለሁ በማለት የገባውን ቃል ለመተግበር የያዘው ግብ ለማሳካት ያለውን ቁርጠኝነት የሚያመለክት መሆኑን ምክትል ፕሬዚዳንቱ ጠቁመዋል ብልጽግና ፓርቲ ሁልጊዜም በውይይት ያምናል ከህዝብ ጋር መወያየት በእቅዶች ላይ ከህዝብ ጋር ለመግባባት ያግዛል የህዝብ ተሳትፎን ለማሳደግ እጅግ ከፍተኛ ጠቀሜታ አለው ከህዝብ የሚገኘውን ግብአት በመጠቀም የአገልግሎት አሰጣጥን ቀልጣፋና ውጤታማ ለማድረግ ያግዛል የታቀዱ እቅዶች በውጤታማነት ተግባራዊ እንዲሆኑ ያግዛል ብልሹ አሰራሮችንና ሌብነትን ለመቀነስ ያግዛል በአጠቃላይ የህዝቡን ማህበራዊ ኢኮኖሚያዊ ና ፖለቲካዊ ተሳትፎ ና ተጠቃምነት ወደ ላቀ ደረጃ ለማድረስ እጅግ በጣም ጠቃሚ ስለሆነ ከህዝብ ጋር መወየት እና ከህዝብ የሚነሱ ገንቢ ሀሳቦችን የእቅድ ግብአት አድርጎ መጠቀምና በውጤታማነት ተግባራዊ ማድረግ እጅግ አስፈላጊ ነው ብሎ ብልጽግና ያምናል ብልጽግና ፓርቲ የህዝብ ውይይት መድረኮችን ያዘጋጀው ለጠቅላላ እውቀት የህዝቡን ችግር ለማወቅ አይደለም ለይስሙላ ህዝቡ የሚያነሳቸውን መዝግቦ እዛው ትቶ ለመሄድ አይደለም በተጨባጭ ለቅድ ግብአት ለማድረግ ና። ተግባራዊ አድርጎ የህዝብን ተጠቃሚነት ለማረጋገጥ ነው የብልጽግና ፓርቲ ከህዝብ የሚነሱ ሀሳቦችን ወስዶ ሁሉም የሚመለከተው አካል የሚነሱ ችግሮችን ለመፍታት የድርሻውን ይወጣል ሲሉም አቶ አደም አክለዋል ከአዲስ አበባ ጋር በተያያዘ በቀጣይ ብልጽግና ፓርቲ ያለበትን ሀላፍነት በብቃት እንዲወጣ የሚያስችሉ ገንቢ ሀሳቦች ይገኙበታል የአዲስ አበባ ችግሮች በአግባቡ ይነሳሉ መጨረሻ ላይም እንደ መንግስት መወሰድ ያለባቸው ጉዳዮች መንግስት የሚወስድበት ከህዝቡ የሚጠበቁ ጉዳዮች ደግሞ ህዝቡ ሀላፍነት ወስዶ የሚሄድበትና ሁላችንም የድርሻችን ተወተን በቀጣይ የአዲስ አበባ ችግር ደረጃ በደረጃ የሚፈታበት ብልጽግና አዲስ አበባን የብልጽግና ተምሳሌት የአፍሪካ የከተሞች ልማት ሞዴል ለማድረግ አቅዶ እየሰራ መሆኑን ያነሱት ምክትል ፕሬዚዳንቱ የታሰቡ የልማት ስራዎችን እውን እንዲሆኑ የሰከነ ፖለቲካ ማጠናከርና ሀገርን ማስቀደም እንደሚገባ ጠቁመዋል ትላልቅ አዲስ አበባ ላይ የታሰቡ ሀሳቦች በውጤታማነት ተግባራዊ እንዲሆኑ ከጥቃቅን እና ከፋፋይ ከሆኑ አጀንዳዎች ሁሉም የፖለቲካ ተዋንያን መውጣት ይኖርባቸዋል ለህዝቡ አንድነት ጠንቅ ከሆኑ እንቅስቃሴዎች ሁሉም የፖለቲካ ተዋናያን ሊቆጠቡ ይገባል ለህዝቡ የተሻለ ሀሳብ አለኝ የሚል አካል ያለውን ሀሳብ አደራጅቶ ለህዝብ አቅርቦ የህዝብ ዩንታን ካገኘ ተግባራዊ ማድረግ ነው የሚጠበቅበት ከዚህ ውጪ የህዝቡን ሰላም መረጋጋት የሚያውኩ ለህብረ ብሔራዊ አንድነታችን ጠንቅ የሆነ አንዴ በሃይማኖት ሽፋን ሌላ ጊዜ ደግሞ በበህር ሽፋን ህዝቡ ወደ ግጭት እንዲገባ ወጣቱ አላስፈላጊ ዋጋ እንዲከፍል ከሚያደርጉ እንቅስቃሴዎች ሁሉም መቆጠብ አለባቸው የአዲስ አበባ ከተማ አስተዳደር ከንቲባ ና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ወይዘሮ አዳነቻ በቤ ብልጽግና ፓርቲ ህዝባዊ ይቱ የህዝቡ መሰረታዊ ጥያቄዎች ናቸው ብሎ የለያቸውን ጉዳዮች ከህዝብ ጋር ለመገምገምና በጋራ ለመፍታት ያለመ መሆኑን ጠቁመዋል ይህንን የህዝብ አንገብጋቢ ወቅታዊ ጥያቄ እና ዘላቂ ፍላጎት ብሎ የለያቸው ጉዳዮችን ህዝቡ የ የህዝብ ቅድሚያ ሊሰጠው የሚገባ አንገብጋቢ ወቅታዊ እንዲሁም ዘላቂ ፍላጎቱን የሚገልጹ ችግሮች ናቸው ወይ የተለዩት እንደዚህ አይነት ጥያቄዎች ናቸው ወይ የህዝብ ውስጥ ጥያቄዎች የሚለውን ከራሱ አባላትና አመራሮች ጋራ ብቻ መክሮ ሳይሆን ከህዝቡ ጋራ በመምከር ጭምር ማረጋገጥ ያስፈልገኛል በሚል የፈጠረው መድረክ ነው በውይይቱ እየተሳተፉ የሚገኙ የተለያዩ ህብረተሰብ ክሎችም ከሰላምና ከደህንነት ከኑሮ ውድነትና በአገልግሎት አሰጣጥን ጨምሮ የተለያዩ ጥያቄዎች እያነሱ ሲሆን የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደንፋራህ ና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ና የአዲስ አበባ ከተማ ከንቲባ አዳንቻ ብቤ ምላሽና ማብራሪያ ይሰጡበታል ተብሎ ይጠበቃል